እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፋፍቶ አኖረኝ እኔም እስካሁን በእግዚአብሔር ቸርነት ገዛው እንግዲህ ብሞትም ሞት የሁሉም ነውና ስለኔ ሞት አላዝን ደግሞ እግዚአብሔር አሳፍሮኝ አውቅም ከእንግዲህ የሚያሳፍረኛል ብዬ አልጠራጠርም አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር ይወሰነልንን የባህር በር አልፎ መጥቷልና እኔም ያገረን ከብት ማለቅ የሰውንም መድከም አይቼ እስካሁን ዝም ብለው ደግሞ ያለፈ እንደ ፍልፈል መሬት ይቆፈር ጀመር አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፍ ያልሰጠውም ያገሬ ሰው ካሁን ቀደም ይበደልኩ አይመስለኝም አንተም እስካሁን አላስቀየምከኝ ጉልበት ያለህ በጉልበት እርዳኝ ጉልበት የሌለህ ለልጅ ለሚስት ለሃይማኖት ስትል በሐዘን እርዳኝ ወስልተህ የቀረህ ግን ኋላ ትጣላኛለህ አልተውህም ማርያምን ለዚህ አማላጅ የለኝ ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረይሉ ከተላግኝ ሀገረ እግዚአብሔር ኢትዮጵያ የብዙ ድል ባለ ታሪክ ናት። ለድል አድራጊነቷም ምስጢር በአምላኳ ታምና ነገርን ሁሉ በስሙ መጀመር መሆኑን የታሪክ ድርሳኗ ሲገለጥ የሚነበብ ሕያውነት ነው። በወርቅ ቀለም ከተጻፈው ታሪኳ መካከል የአድዋ ድል ዋነኛው ነው። የአድዋ ድል የኢትዮጵያ ብሔራዊ የክብር ማይተብ የነጻነት ማይቶት የጥቁር ህዝቦች ሁሉ የተጋድሎ ድርሳን ነው። ቅድስት ቤተ ክርስቲያንና ሀገር ባልተነጣጠሉበት በዚያ ዘመን ስነፍጥረትን ጠንቅቀው በተረዱ ነገረ ሃይማኖትን ባወቁ ልጆቿ ቀብታ ባነገሰቻቸው በንጉሥ ሚኒሊክና በእቴጌ ጣይቱ ዘመነ መንግሥት የኢትዮጵያዊነት ክብር ናኘም። ታዲያ በዚያ ዘመን በጥቁር ምድር በክብር ሰገነት ላይ ከፍ ብላ የቆየችውን የኢትዮጵያን ክብር ያልተዋጠላቸው የቀኝ ገዢ ሀገራት ለጣሊያን በማመቻቸት ነገሮች ሁሉ ይሸርቡ ጀመር። ያኔ ዳግማዊ አጤ ሚኒሊክ ንጉሠ ነገሥት ኢትዮጵያ ጣሊያን ሃይማኖትን ሀገርንና ማንነትን ሊያወድም የመላውን ነጭ ዓላማ ንግቦ መምጣቱን ጠንቅቀው ተረዱም። አባቱ ዳኛ ልጁ ቀማኛ በሆነው የዓለም ፍርድ ኢትዮጵያ ሳትታክት በተደጋጋሚ ለዓለም መንግሥታት የኢጣሊያንን እኩይ ተግባር ኮንና አቤቱታ ብታቀርብም ፍትሕ አጣች። በወቅቱ ሕዝቡ በሀገሪቱ በተከሰተው ድርቅ ከብቶቹን አጥቶ በረሃብ ክፉኛ የተጎዳበት ጊዜ ነበረም። ይሁን እንጂ ነጻነትን የሚያሳጣ ሀገርን ሃይማኖትን የሚያጠፋ ጠላት በኢትዮጵያ ላይ መነሳቱ ለሕዝቡ ያሳወቁት አጤ ሚኒሊክ የዘመናዊ ጦር መሳሪያ ባይኖራቸውም ሕዝቡ እግዚአብሔርን አጋዥ በማድረግ ለእውነት፣ ለፍትህ፣ ለሃይማኖት በክብር ሞቶ ሀገርን ማቆየት የሚያስችለውን ወኔ ሰንቆ እንዲነሳ አደረጉት። አድዋ ጦርነት ወቅት ገና ከጅማሬው ስንነሳ እንደው ከአዋጁ መንፈስ እንኳን አጤ ሚኒሊክ ህዝባቸውን ወደ ጦርነቱ
اندی سات فن اگرون دیکل اکل اندی تبک یا وجود آواج زمبران سنایو بقان قوا تک اکم بتام بتنش عرفتن اگر کن بتام تلک یهونه کباد ملکت یهونه نگر استرال فوبتا از داوست دیراو بتام تبک یهونو ی امنت ی ایمانات کوتاینو نم اگزابیرن رو تدعاگامیت آرالو، اگزابیر اندم می‌برد لج، اگزابیر کساتچوگارن دوونه، که ایتوبیا گارن دوونه، ایمیگرز ابتدال. یه لعنت به امنت لالچ اگر حیمانوت نامنت بدام تابکوی لالبات اگر حزب تلک ملکتنه، نه که حیمانوت هچوگارم منیال گنیونت در لچو. با آواجولا یک زائرین سمی تقصو با چون بتوچ میاد چلا یادوا تورنت وی میادوا دل یا اصلا نگرو کلا نگر ناو بسوا چیم سیا کبروت دل کدلا انصار سیا کبروت دستیل اچوال نگرگن بدام بزویال تایو بزویال تانویال تداسو نگرو چالو بات تورنت ناو اندیا این برای پاور این بالانس، به آدیانو چنان بیتو بیان، هباتو چه میکنه که این برای زمانی تور تذک، یه تور زگیجت، اندیوم دگمو، لات اون رو توی نبرو، اتاق آلهونی تاسیتای، فزتمو مایک متعدد نه، من علباتم تا آدیانوش بگه لالو، تور نتون در مدرکی میچلو بتونی تنبر، هباتو چه چینگن، ایزوی تنسوت. حیمانو تاچون سالو تاچون سوماچون نه کزیان زار یه سوم نه یه سالو ت واقع با اونت تلکو یه زیا یوتی تو یه دلوتی اتنو تبلو لی وسده چلال دمن سامو به تاریک من دمن آن بو کتکم تاثرات جمرو اسکات اونا تو اسکات که هدبت کن الات درس که من نگش ا کدوس گریس بیتکسیان تن استاب با تو چاچن ولت اونا تو سیزم تو بیه و تو بیه کنو ساعتاتی یه تقویم مهلت یه تقویم قدرسی یه تقدرسه سواد اجزایی رو سعی کرد ودز او ودز اونت سعی هن وده هن کبر با علمیت عینت کوزوینه نبرونه کزیم بلای دمو تو اونت وقت که هیدون دمی ناست وسو آبیز او مستنو نه بس اون بس علت یه متا دل مونو منم ترتریل هم نه یه سوم نه یه سالوتن بوتا با جگو عقلتن مایتی کپانه لمیلو لمس تاسن. آن دیت تریت کپلو با آن دل بیتش ما مو ایتیوپیا حزب اگات موتی نبرودر کنار هاب سایب کرو کترونک برو با آن دنت تگینه حزبون یه میاسن سوبت کودای امنتونم یزو تابوتاتن یزو کدش گرگیس صلات نه لیلوچن کاکسو مدلو یه متو می‌بیتاشن صلاتو چارو لیلوچن بزو یال تنگگر لاتو برکاتا صلاتوچ ود ادوات آرنت به بزو کساست تاجبو هدال بیه بوتاو صلواتی درگ نبر بیه بوتاو این یتوپی علی یه مدت آن چقدر فتاری که یتوپی آگون دیون صلی نبر مکنیاتم دنبرت سونه یه مدت یا زیادی سه تینگن یه بار بر طرف تسونه یه مدت نه علت دفلفل یه فلفلو یه گبنو نه علت سلزی یه اندزی عینت ورارین زیادی اندیم کت که یتوپی آنگار هنو گلبت هنو سوند چه تواعیر لیتم نسوم هولم کامو فتاری نیت ایه کوم علتم. آه برکت استواز آن در رجو یه مجمع ریو یه تواعیون سنال بونا فصل به اجزایی اندی تامن به هنایل به عمل آکون دی تامن اینا برگید اینت اون سوند میشه نفرگید اینجا هنون بریزم توی نبره اونا یه لبنا چه کرد اینناتی. یه نبره چاو سنال بونا یه تگ نبرو بتله یه نگران نبرم بس خو بس علوت نبرن نه با املاک هچو نیم مکو نیت آمانونا
ጦርነቱንም በርግጥነት እንደሚያሸንፉ ተስፋ እንዲሰንቁ አድርጓቸዋል። ሁለተኛው ነገር ደግሞ ምርታት እንዲሆናቸው ህብረት እንዲኖራቸው በማከላቸው አንዱ ሌላውን ትቶ ሳይሆን ተያይዞ አንድ ሆኖ እንዲዘምት ስለ ሀገራቸው እንዲዋደቁ እንዲሞቱ ያደረጋቸው የነበረው የጾም የጸሎት ጊዜ ነውና በአንድነት በህብረት ነው አባቶቻችን ይሄንን ጦርነት ያደረጉት። ሌላው ደግሞ የጾምና የጸሎቱ ጥቅም እንደሚታወቀው ጾምና ጸሎት በተለይ ጾም እኛም እናቀው በጦርነት ቀርቶ በመደበኛም ጊዜ ሰው ብዙ ተመግቦ ብዙ ተዘጋጅቶ ነው ወታደርም ይሄደውና አባቶቻችን ግን በአብይ ጾም በጾም ወቅት ጦርነቱ ሲያደርጉ የነበራቸው እልህ የነበራቸው ወኔ ከሰው ከምግብ ከሚያገኘው ጉልበት ወይም ደግሞ ሰው በእኛ በሰው ሰውኛ ከመናሰበው ከሚያገኙት ኃይልና ጉልበት ይልቅ በጾም የነበራቸው ኃይልና ጉልበት እጅግ በጣም ጠላትን ራሱ ያስገረመ ነበርና የጾምና የጸሎትን ኃይል በግልጽ ያየንበት ሰው በእግዚአብሔር ቃል ተመካ በጦር ኃይል ወይም ደግሞ በምድራዊ ነገር ብቻ ታምኖ ለድል መብቃት እንደማይችል የተረጋገጠበት ጊዜ ነበር። ለዚህም ነው በሁለተኛው የጣሊያን ወረራ ጊዜ ጣሊያኖች ያው እንደምናቀው በመጠኑ ተሳክቶላቸው ወደ ማህላ ሀገር መጥተዋልና አባቶቻችን ምን ብለው ተርተዋል ይባላል ከሀበሻ ጠሎት ጣሊያኖች በለጡ በ40 አመታቸው ክንፍ አውጥተው መጡ ብለዋል አውሮፕላን ይዘው ስለመጡ። ይሄም ያሳየው በወቅቱ የሀበሻ ጠሎት ማለት አባቶቻችን በጾም በጸሎት ድል ያደረጉ በወቅቱ በጦርነቱ ወቅት ይታመን ነበር ከጦርነቱ በኋላ ይታመን ነበርና በጾም በጸሎት እግዚአብሔርን አምነው ነው የተዋጉት። እንደሚታወቀው ብዙ አስገራሚ ነገሮች አሉ ያደዋ ጦርነት ውስጥ የተካሄዱ። አንደኛው በጣም አጭሩ ጦርነት ነው። በጣም ባጭር ሰዓት ውስጥ ያለቀ ጦርነት ነው። ከፍተኛ የሆነ የፓወር ኢምባላንስ የነበረው ጦርነት ነው። የዝግጅትም ይሁን የጦር ብዛት ማለት ነው የጦር መሳሪያ ዘመናዊነትን በተመለከተ ይሄንን ሁሉ ሊታመን የማይችል የሰው አይምሮ ምናልባትም ቁጭ ብለን ስናስበው እንዴት ሆነ ብለን ግራስኪ ገባን ድረስ እናስብ የሚያደርገን ለነዛ አባቶች ብርታት የሰጣቸው ድፍረት የሆናቸው ጽናት የሰጣቸው ሲሰውም ደግሞ ወደ መንግስተ ሰማያት እንደሚገቡ እርግጠኛ ሆነው እንዲሰማቸው ያደረገው በወቅቱ የነበረው የጾም የጸሎትና የምህላ ስርዓት ነውና መጽሐፍ ቅዱስ ላይ ተማርነውን በተግባር አባቶቻችን ያሳዩን ጊዜ ነው ብለን ማወሰድ እንችላለን ማለት ነው። ካህናቱ መነኮሳቱና ዲያቆናቱ አገር ከሌለ ሃይማኖት አይኖርም ብለው በጽኑነት ከፊት ለጦርነቱ ተሰለፉም። ህዝቡንም እግዚአብሔር ይፍታህ ያሉ ጾምና ጸሎት ትጥቅና ስንቅ አድርጎ በማስያዝ አስከተሉት። ህዝቡ መሪ የሌለው መንጋ ሆኖ እንዳይቀር አጤ ሚኒሊክ እንደ ሙሴ ከፊት ቀደሙም። እቴጌ ጣይቱም የጠላትና ክርካሪ የሚመቱበትን ጥበብ በታቦቱ ፊት ባቀረቡት ጸሎታቸው ታግዘው የጦርነትን ሰልፍ ነደፉም። ህዝቡም ቀፎው እንደተመታበት የንም መንጋ የአጤ ሚኒሊክና የእቴጌ ጣይቱን ቁርጠኝነት በተመለከተ ጊዜ ሆ ብሎ እንዲከተላቸው አስቻለው። አንደኛ እነሱ ነበሩ በጾሙ የጦርነቱ እኮ ከመጀመሩ በፊት ቅዳሴ ተቀድሶ ነው ወደ ጦርነት የገቡት እና አጼ ምኒልክ እቴጌ ጣይቱም ያስቀድሰው ነበር ቤተክርስቲያን ውስጥ ቆመው ጦርነት ሊጀመር ነው። እነሱ ግን በዛ ሰዓት ቆመው ማስቀደሳቸው ምን ያህል እግዚአብሔር እንደሚያምኑና ምን ያህል ለነገሮች ለጸሎት የነበራቸውን ቦታ የሚያሳይ ነው። እኛ ዛሬ እንኳን ከፊታችን ጦርነት ተቀምጦ እንደ ሌላ ነገር ለማድረግ ጾም ጸሎቱን የምንተው በምክንያት የምንሽር ሰዎች ነን። እነሱ ግን ጦርነቱ እስከሚጀመርበት ሰዓት ድረስ ከቤተክርስቲያን አልተለዩም ነበር። ታቦተ ሕጉን ይዘው እያስቀደሱ ሰዓታት እየተቆመ ማህሌት እየተቆመ ነበር ወደ ጦርነት የተገባውና እኔ ከአባቶቻችን መማር ያለብን እስከ መጨረሻው ሰዓት ጾምና ጸሎትን በሁሉም ቦታ በሁሉም ጊዜ ማድረግና ያንን ይዞ መነሳት ለድል እንደሚያበቃ ነገስታቱን በተግባር ያው ከዛ በፊትም ከዛ በኋላም ጸሎተኞች ናቸው ዳዊት የሚደግሙ ናቸው
የሚያስቀድሱ ስጋው ደግሞ የሚቀበሉ ናቸውና ያም ማድረጋቸው ደግሞ ኃይል ሆኗቸው በነገራችን ላይ የአድዋ ጦርነት ብዙ ጊዜ እንደምንናገረው የጥቁሮች የማሸነፍ ብቻ አይደለም ፍትህ ያሸነፈበትም ጦርነት ነው። እብሪተኞች ወይም ደግሞ በጉልበት አንድ ነገር ማድረግ እንችላለን ብለው የሚያስቡ አካላት እግዚአብሔርን ይዘው የተነሱ ምንም እንኳን መሳሪያ ባይኖራቸው ምንም ባይኖራቸው እንደሚያሸንፉ፣ ሌላ ደግሞ ምናልባት የአድዋ ድልን አባቶቻችን ድል ባደረጉ ኖሮ የዓለም ታሪክ ሁሉ ዛሬ በመናው መልኩ አይሆንም ነበርና እጅግ ብዙ ምስጢር ያለው ብዙ ብዙ ነገር የተከናወነበት ጦርነት ነው። አድዋ በጣም ከመያሳየን ትልቁ ነገር በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተምሮት ውስጥ ስርዓት ውስጥ ሃይማኖት ውስጥ ያደጉት እነዚህ ሁለት መሪዎች እና ሌሎችም በብዙ አርበኞች በተለይ የጣይቱ በሚገርም ሁኔታ ጻፊያን ያንን ነው የሚገልጹት። ያለቀሱ ነበር የጸለዩት። ከዛ ደግሞ ድሉም የሳቸው ነበር። ከሱ ጋር እንደው እስከ ጸሎቱ የሳቸው የመጨረሻው ጸሎት ድረስ ያሉት ጉዞዎችም ታቦታት በሙሉ መዝመታቸው ምን ማለት ነው? ምን ትርጉም ይሰጣል? ስንል ሃይማኖት የሚቀይር ጠላት መጥቶባል የሚል አዋጅ ነው የተነገረው። ስለዚህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመጨረሻ ፈተናዋ ነው ያ ጦርነት ድል ካላደረገች አትኖርም። አገር የሚያጠፋ መጥቶባል፣ ሃይማኖት የሚቀይር መጥቶባል ነው የተባለው። ይሄ ቃል ህዝብ ለመቀስቀስ ተብሎ የተነገረ ብቻ አይደለም፣ ውስጡ ትልቅ እውነትም ስላለው ነው። ምክንያቱም ከ1884 እስከ 1885 ድረስ በርሊን ውስጥ አውሮፓውያን ቅኝ ገዢዎች አሜሪካንን ጨምሮ ከዛ መጣ ተሰብስበው ስክራምብል ፎር አፍሪካ የሚባል ጉባኤ አፍሪካን የመቀራመት ፖሊሲ ያደረጉበት። የዛን ጊዜ እንግዲህ ብዙዎቹ የአፍሪካ ሀገራት በቅኝ ገዢዎቹ በእነዚህ ስር ናቸው። ግን አንዳንድ ወንዞች አሉ ድንበር አቋርጠው መሄዱ፣ ማዕድናት አሉ ድንበር ላይ ያሉ፣ እንደዚህ ብዙ አገሮች አሉ። እንዴት አድርገን በስርዓት በጋራ እንጠቀምባቸው የሰውን ሀብት ማለት ነው ብለው ያንን የመቀራመት ፖሊሲ የቀረጹበት የበርሊን ኮንፈረንስ ላይ እና አገራትን ሲከፋፈሉን በስርዓት ኢትዮጵያ ለጣሊያን ደርሳ የንጉሠ ነገሥት ቀዳማዊ አጤ ምኒልክ የአዋጅ ጥሪም ክብረት የጠነከረ ቁርጠኝነት የተሞላበት ከመሆኑም በላይ ሃይማኖት፣ ፍትህ፣ አንድነትን ያዘለ ጥልቅ ስሜት ያለው እንደነበረም ይነገርለታል። ከምኒልክ አዋጅ ውስጥ በጣም ምትነካኝ አረፍተ ነገር አለች። የከብቱን ማለቅ አይቼና የህዝቡን መራብ አይቼ ዝም በል ሚሉት ነገር አለ አዋጅ ውስጥ። እና ወቅቱ አስቸጋሪ እንደነበር ከአዋጁ ቃል ውስጥ ማየት ይቻላል። ከብቶች ያለቁበት ዘመን ነው፣ ተገናም የረሃብም ወቅት ነው። እንግዲህ አጽዋማቱም እዛ ላይ ያሉ። በአጠቃላይ ግን በጣም ጽኑ የሆኑ መሪዎች ናቸው። እንግዲህ ቆራቢዎች ናቸው እነዚህ መሪዎች ሁለቱ። በዛ ላይ ደግሞ በቃ አገሪቷ ውስጥ የመጣው ጉዳይ በደንብ የገባቸው ሰዎች ናቸው። የእምነት ጽናታቸው ከምንም ነገር ወደ ኋላ የሚያደርጋቸው አይደሉም። ደብዳቤዎቻቸውን የሚቀያየሯቸውን በተለይ ምኒልክ ከተለያዩ አካላት ጋር በውጭም በአገር ውስጥም የተጻጻፏቸውን ደብዳቤዎች ስናይ የፈጣሪን ስም በየመስመሩ ነው የሚጠሩት። እግዚአብሔርን በየመስመሩ ነው የሚጠሩት። መሐላቸውም ማርያምን ነው። በዚህ አማላጅ የለኝም
نميت مريم من بلو هين سمتا يقرى يوصلتك قال يا امكو ما تشلم كونك بصلوت حسبين قالت انا بطعم يطبق انا يا ايمانوت انتو زاچاچر تنوست اجوس بسو نغروش طبق يالو بطعم طنكاروش ناتو امنتن ميتنكو بطعم امانيوچ موناچون يمساينو نا ايهن سناي نزي هولت طندوچ ايتوبيا مريوچ بهايمانوت صناتاچو تمثاليتوش ناتو راساچو ليليلو قرابيوچ ناتو በጣም ሃይማኖተኞች ናቸው የብዙ ገዳማት አድባራት ውስጥ ያገለገሉ ናቸው በየትኛውም ደሞ ጦርነት ከዛ በፊት ምንም ታሪክ የላቸውም ድል ተደርገው አቁ በኢትዮጵያ ታሪክ ውስጥ ልዩ የሚያደርጋቸው ጣይቱና ሚሊሊክ በየትኛውም የውጊያ አውድ ውስጥ ያገር ውስጥም ከሌላም ጋር በጦርነት ድል ሆነው አቁ ይሄ በታሪክ የሚመዘገብላቸው ነው እዛ ውስጥ እንግሊዝ ጽናት ተብሎ የነሱ ከእምነት ጋር ያለው ያው የኢትዮጵያ ታሪክ ላለፉት 50 አመታት ከዚህ ከሃይማኖት ሳቤ ፍልስፍና ውጪ የሆነ እየተገዳደረ ሃይማኖት ላይ ብዙ እንዳንል ስላደረገን ተዳፍኖ ቆየ እንጂ አሁን እንደዚህ እንደ ማህበረ ቅዱሳን አይነት ተቋማት ድሮ ኖሮ ቢሆን እነዚህ ሴቶች በስርዓት ይወጡ ጥሩ ማስተማሪያ ይሆኑ ነበር ከዛ በኋላ ነው እንግዲህ በርካታ በኢትዮጵያዊነት እኮ ራሱ በእምነት መጽናት መሆኑን እነሱ አስተማሪዎች ስለሆኑ ነው በእምነታቸው ጽኑ ስለሆኑ ነው እንግዲህ ለአንድ ቀንም ለምንም ምግብም ሳይበሉ ነው ጉዞ ውስጥ ይሄዱ የነበሩት ሁሉም ከየቤቱ ነው ነቅሎ ይወጣው እና በጉዞአቸው ውስጥ ምናየው ያን ያህል በምግብ ድሎት የነበረበት አይደለም በሰውንም ምንንም ጥሬውንም ሰዓት እየተጠበቁ እየተመገቡ ግን ለትልቁ ዓላማቸው ጸሎታቸውን ያደረሱ የሄዱ መሪዎች መሆናቸው ነው በአይናቸው ያዩት እና በጉዞ ውስጥም አብረው የተጓዙ እዛም አድዋ ድረስ የነበሩት ጻፌ ተዛዝ ገብረ ስላሴ የጻፉት ታሪከ ዘመን ዘዳግማዊ ሚኒሊክ ንጉሰ ነገስ ዘኢትዮጵያ በሚለው መጽሐፋቸው ውስጥ የእምነት ጥንካሬን ከአክሱም የማርያም ጽላት መምጣቱን ከተለያዩ ቦታዎች ታቦታት እየወጡ እነዚህን ዘማቾች እንደተቀበሏቸው እንደጸለዩ ጸሎቶች እንደደረሱበት ቦታ ሁሉ ይደረግ እንደነበር ከተነሱባቸውና የሚደርሱባቸው ቦታዎች በሙሉ አብረው ሁሉም ነገስታት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጥላ ስር ያሉት ታቦታትን የራሳቸውን የአጥቢያቸውን ይዘው ነው ሄዱት ብዙዎቹ አብረው ነው የተጓዙትና በአጠቃላይ የሚያሳየ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እነዚህ ባፈራቻቸው ጀግኖች ልጆቿም አማካይነት ቤተክርስቲያኗ ራሷ ቀሳውስቱን ይዛ ግንባር ላይ የተሰለፈች እምነቷን ይዛ ማለት ነው እምነቷን ይዛ በእምነቷ ያሸነፈች ባድዋ ጦርነት ወቅት ብዙ የአፍሪካ ሀገራት በጨቋኝ ቅኝ ገዢ ስር ወድቀው የማንነታቸው መገለጫ ተድሶ የነርሱ የሆነው ሁሉ አጥተው የባርነት ቀንበር ከተጫናቸው ዘመናትን አስቆጥረው ነበርም ሃይማኖትና ማንነትን አጥቶ በባርነት የመውደቅ ጣፈንታ ግን በኢትዮጵያ ምድር ከቶ ሊሆን አልቻለም ኢትዮጵያ እግዚአብሔርን አጋዥ አድርጋለችና አልተዋትም በጀግኖቿ ንጻነቷን አስከበረች በኛ 1878 አመተ ምህረት ላይ ሆነን ሌሎቹን የአፍሪካ ሀገሮች ስናይ ሃይማኖታቸው ተወስዷል የሀገራቸው ላይ ሉዓላዊ አይደሉም ምንም ነገር የላቸውም ሀገር አልባ ሆነዋል ደቡብ አፍሪካ የዛን ጊዜ 200 አመቷ ነው ደቡብ አፍሪካ ብቻ
በነጮች የበላይነት በባርነት ስር ሃይማኖታቸው ማንነታቸው ጠፍቶባቸው ስለዚህ የምኒልክ አዋጅ ህዝብ ለመቀስቀስ አይደለም እውነት ነው ያሉት ሃይማኖት የሚቀይር አገር የሚያጠፋ ወራሪ መጥቶባል ያሉት ስለዚህ ይሄ የመጨረሻው የኢትዮጵያ ጉዞ ነው ታቦታትን ይዞ መሄድ ሃይማኖትን ይዞ መሄድ ቀሳውስትን ይዞ መሄድ ጸሎቱ ምኑ የኢትዮጵያ የመጨረሻ ትሏ ነበር ወይ እንደነሱ ተሆናለች ወይም ደግሞ በፈጣሪዋ ትድናለች በህዝቧ ትብብር ትድናለች የጣይቱም ያ ጸሎት ስኬታማ ሆኖ በታሪክ ውስጥ ይጠቀሳል በጣም አድዋ ሲነሳ ቅድስት ቤተ ክርስቲያን በታሪኳ ሀገርና ሃይማኖትን ከነሙሉ ክብር በጸሎትና በስግደት መንፈሳዊውን ግብር የደመሰዋይትነት ደሙ በመክፈል ሀገርና አስጠብቃ ትውልዱ ቀና ብሎ የሚሄድበትን አኩሪ ታሪክ የሰራችበት ገድል ነው። ዓለም ላይ ብዙ ጦርነቶች ተካሂደዋል። ብዙ አካላትም በጦር ታምነው በኃይል ታምነው ጦርነትን ገጥመዋል ግን አልተሳካላቸውም። የኛ አባቶች ግን እግዚአብሔርን አምነው ሰማዕቱ ቅዱስ ጊዮርጊስን ይዘው ሲዘምቱ እንደሚያሸንፉ በመጀመር እርግጠኞች ነበሩ። ይሄ እርግጠኝነት የኮንፊደንስ የምንለውን የፈጠረላቸው በእግዚአብሔር የመታመናቸው ጉዳይ ነው። ጾማቸውና ጸሎታቸው እንደሚሰራ በእርግጠኝነት ያምኑ ነበር። ያም ደግሞ ሆኖላቸዋል። ሁለተኛው ነገር ደግሞ ህብረትን አንድነትን ምንም እንኳን በሃይማኖት የተመተው ኦርቶዶክሳዊ ብቻ አይደለም ሙስሊሙም ዘምቷል ሌላውም ደግሞ ባህላዊ እምነት የሚከተለውም ዘምቷል። እነዚህ ሁሉ ሲዘምቱ ሁሉም ግን በጸሎቱ አንደኛ የፈጠረላቸው መግባባትንም ነው። እንደምናውቀው ባቢሎናውያን እግዚአብሔር ባመጹ ሰዓት ቋንቋቸውን ደብላለቀባቸው ነው የሚለው። የእግዚአብሔር መንፈስ ሲርቅ የቋንቋ መደብላለቅ ነው የሚመጣው። እግዚአብሔር ሲኖር ግን የማይስማሙ የሚመስሉ ነገሮች ሁሉ እንዲስማሙ ያደርጋልና የአባቶች ጸሎት ብርታትን ጽናትን ከመስጠት ባሻገር አንድ ሆነው እንደ አንድ ልብ ሆነው እንዲዋጉና ለሀገራቸው መስዋዕትነት እንዲከፍሉ ድልንም እንዲያገኙ ረድቷቸዋልና ያ የአንድነት መንፈስ የመጣው በጾምና በጸሎት የመጣ ነገር ነው እንጂ በምንም ተአምር በሰው ሰውኛ ስናስበው እነኛን ዘመናዊ የተባሉ እጅግ ዘመናዊ መሳሪያዎችን ታጥቆ የመጣው የጣሊያን ጦርን በጦር በጉራዴና በዱላ በድንጋይ ለማሸነፍ ቀርቶ ለመገዳደርም አይቻልም ነበር። እና ያን ሁሉ የሆነው በጾምና በጸሎት ነው ብለን በእርግጠኝነት መናገር እንችላለን ማለት ነው። ስለዚህ ዛሬም ምን ሰራውን ስራ ብዙ ጊዜ በእኛ እውቀት በእኛ ጥበብ በእኛ ብልጥነት በእኛ እናውቃለን ባይነት የሚከናወልን ይመስለናል። ነገር ግን ከአባቶቻችን የተማርነው እግዚአብሔርን መያዝ ለሁሉም ነገር አይደለም ለበጎ ለመልካም ስራ ወይም ደግሞ ለልማት ስራ ጦርነት እንኳን ሲገጥም እግዚአብሔርን ይዞ መጓዝ እግዚአብሔርን ይዞ መሄድ በጾም በጸሎት ማስቀደም ድልን እንደሚያመጣ ከአባቶቻችን ተምረናና ዘመኑም በአሁኑ ያለው ትውልድም ከአባቶቹ ጀግነትን ብቻ ሳይሆን የሚሰራውን ስራ በጾም በጸሎት ማድረግ እንዳለበት ጾምና ጸሎት ኃይልን እንደሚያደርግ በተግባር ተፈትሾ የተረጋገጠበት አንደኛው መድረክ ስለሆነ ያድዋ ድል እኛም ዛሬ በስራችን ላይ አሁን ባሉት በልማትም ይሁን በማንኛውም ነገሮች ላይ ጾምና ጸሎትን ማስቀደም ብንችል እንደ አባቶቻችን በርግጠኝነት ማሸነፍ ድል ማድረግ እንችላለን ማለት ነውና እሱ ነው መማር የሚገባን ብዬ አምናለሁ። ይህ በመላው ዓለም የተሰማውን ኢትዮጵያ ጣሊያንን ድል ያደረገችበት ዜና በመላው ምዕራባውያን ዘንድ የፍርሃትን መንፈስ ሲያጭር በባርነት ቀንበር ስር ለወደቁት ደግሞ ከተኙበት የቀሰቀሰ ጎደቁበት መነሳት እንዲቻላቸው ያመላከተ መፍትሄ ሆኖ ተገኘም። ደቡብ አፍሪካውያን የዛን ጊዜ ኢትዮጵያውያን ያንን የአድዋ ድል በሚያደርጉበት ሰዓት ደወል ነው የተደወለው በውስጣቸው ለካ ማሸነፍ ይቻላል ወራሪዎችን ነጮችን ማሸነፍ ይቻላል ብለው ያመኑበት ጊዜ ነበር። ከዛስ ኢትዮጵያውያን እንዴት አሸነፉ ይሄንን ጦርነት ብለው ማሰብ ይጀምራሉ። እንግዲህ ለነሱ ለደቡብ አፍሪካውያን በወቅቱ
ملسي هون اللاتشو نتوتون نزي سلتنوتون يا أوروبا تلك تلك أجر تلك ماريوتي هي نولو جنرال تباك إمتاو يهتيوبيا طور تاريكون سياتنوت يتيجيت آيتون يمج الرشاون سلوت تاريكا تشوست ياغينيوتا بيتيوبيا تاريكوست ياغينيوتا تازي لدبو أفريكا وين ملسو يوانو إثيوبيا وين بهايمانو تاچون ياشنفوت بزلو تاچون ياشنفوت يميل امنت يادرباتشو تازي دبو أفريكا وين كزاقزي جمرو اسكاهون درس يالو بركاتا عبياتا كريستياناتن أنزو بيتيوبيا سم بابسينياس كادوا عدل كسرا سمن سمانا سمن بوالا بدبو أفريكا وست تاريكوش مك اير جمرالو هوني هي تاراتوشاچو للجوشاچو مينغواچو يجدل تركتاچو هون لمثالي عند تقور دبو أفريكاوي كنتوش بلاينت دبو أفريكا لماوطات يمي تاقلبت منغد ولغزي تاراتوشاچو وست ماملج عيلاچو ميات قرو غز أباري جغناو مت الرشالي بنت أوتشجنا ميودكم ميعمل تبت بوتاسلي للمعلنا وده نيجيريا بيسددوت نيجيريا أست إنجليز وتشالو وده كاميرون سيسددوت كاميروست فرنسا وتشالو وده كوت ديفارم وده لايلا فولتان دزي لما يبالوت وده فرنسا وتشالو وده غانا بيلوكوت إنجليز وتشالو وده كينيا بيلوكوت إنجليز وتشالو وده أوغندا دزي هولم أجر بنت أوتش بلاينت إنه تجلس أبهاري أشوا يتم يسددهم لمدفات عدو علي أسراس من سمان سمنت دل كمتابو هلاكن جز أبهاري وچاچون سيسددو وده إثيوبيا هيدا وده إثيوبيا تسدد إثيوبيا غبا إلالو يا من لمارسنو إثيوبيا وسك غبا يا جز أبهاري ما نمائزو ينس أنت أغرنو بكرات يمهيد بتنو إثيوبيا وستونو وده دو أفريكا يميلكنو يميتاقلنو بدب دابين بمنم بمنك تنيا كيتوبيا يلكال لمن ينس أنت أغرارقات ينس أنت تمساليت أدرقات تساليت انجري النسو بأمنت يوسدوات بأمنت وانو يشنفتشو بميلوات يتوبيا لينو يني أدرقوت بدعم ميقرمو كزاوو هلام اونت مهونو مالت دا يدبو أفريكان بترتو تشاتشو بترقتو تشاتشو سليهم ماسك باتاتشو بوالا لمتمت ايتوبيا تلاي باسهل سلاسي زمن كادوا بوالا لدبو أفريكا نسانت متتاقل أدلم لدبو أفريكا نسانت لمن لو لتقروش أغرات متتاقل أغر إثيوبيا هونيش نينلسان مانديلا نولو كدبو أفريكا عم تتاششيغا زي متاستمر كزيام دقمو متردا أغر هنا بركاتا أغرات قمبوت أسرارات سكا أسرار سبات أسرار زيتين يام سامست عم تمرت سلاسة ولتي أفريكا أغرات نسان ديوتو أدرقا أفريكا عندنا درجت كمي مسرت يتدرغو قوزو يه أدواء وطيتنا يه أدواء تاريكنا مكنياتهم إثيوبيانيزم إثيوبياوينت يميلو فلسفنا يمتاو يتنو أدواء أدواء دللاي سلوانا نزي دو أفريكاان إثيوبيان با هاي مالو تاتشونو يشن نفوت بميلو تدل مالتنا يمتانو كزام ودا پان أفريكانيزم يتك أي ربت نا بپان أفريكانيزم مست راسو امنت هاي مالوت አንዱ እና ትልቁ ቦታ የሚሰጠው ነው በኢትዮጵያኒዝም ውስጥ እምነት አንዱ ትልቁ ቦታ የሚሰጠው ነው ለምን ያ አድዋ ዘማቾች እምነት በጣም ጽኖች ስለነበሩ ጸለቶኞች ስለነበሩና ያንን ድል ስለመጡ ጣሊያኖች ድል ከተነሱ በኋላ ጣሊያን ብቻ አለ ምራባያን ናቸው የተሸነፉት ወይም ደግሞ ቀኝ ገዢዎች በጉልበት ሁሉ ማስፈጸም እንችላ የሚችሉ አካላት ሁሉ ሐሳባቸው ነው የተሸነፈው ለዛም በነገራችን ላይ ጥቅሙ ብቻ አይደለም ጉዳቱም እስከዛሬ አግራችን የሚያምሱ ነገሮች ከዛ የተቀደሙ ብዙ ነገሮች አሉ። ምራባያን ያ ጦርነት በገጠማቸው ሽንፈት እስከዛሬ ያያዙት አጀንዳ አለና አሁን አግራችን ላይ ለምናየው ነገር ወደፊትም ለሚመጡት ነገሮች ሁሉ በድሉ የመጡ በጎ ነገሮችን በሰዎች ግን እስካሁን ባላቸው መረዳት የድሉን ሽንፈት ባለመቀበላቸው ሀገራችን ኢትዮጵያ ላይ የሚያደርሱ ተጽኖ ነውና ምን ማለት ፈልጌ ነው አባቶቻችን ነገስታቱ መኳንንቱ ማንኛውንም ስራ ከመስራታቸው በፊት እግዚአብሔርን አምነው በጾም በጸሎት ተወሰነው ይሰሩ እንደነበር እኛም ደግሞ ዛሬ ታናናሾች ሆነን
ጾም ጸሎትን ማጓደል የለብንም። አድዋ ላይ ኢትዮጵያ ድል ከማድረጓ ጋራ አብሮ የሚጠቀሰው በዓለም የታሪክ ምሁራን ዘንድ ጭምር ሲወሳ የሚኖረው ታሪክ አለ። እርሱም ስነ ምግባሯ ነው። በሃይማኖት የጸና ምን መገለጫው ስነ ምግባር መፈጸም ነውና በተለይም እቴጌ ጣይቱ የፈጸሙትን በጎነት ርኅራሄ ታሪክ አይዘነጋውም። ሁለተኛው ተደርጎ የሚጠቀሰው ጣይቱ እኚሁ ጣይቱ ከጦርነቱ በፊት ታቦት ስር ወድቀው አልቅሰው ድል እንዳመጡት ሁሉ ጦርነቱ ደግሞ ሲጠናቀቅ ተመሳሳይ ለቅሶ አለቀሱ። ምናቀው ጦርነቶችን ድል ማድረግ ያስጨፍራል፣ ያዘምናል። በጣም ብዙ አጀብ አለው። በጭፈራ ውስጥ በሆታ ውስጥ የተሞላ ነው ማሸነፍ። በሰው ልጆች ታሪክ ውስጥ በተለይ ጦርነትን የሚያክል ትልቅ ነገር ድል ማድረግ። ነገር ግን እቴጌ ጣይቱ አለቀሱ ነው ይለው ታሪኩ። ለምን? ብዙ አስክሬኖች ወድቀው ያሉ የራሳቸውም ወገኖች እና ከውጭ ከአውሮፓ ባህር አቋርጠው የመጡ የጣሊያን ጀነራሎች እና መኮንኖች ወታደሮች በመታቸው የአዳም ዘር አለቀ ብለው ሰውነትን ውስጡ ሰውነትን ምናገኝባቸው መሪዎች ናቸው የኢትዮጵያ መሪዎች። ይሄ እንግዲህ ቤተ ክርስቲያኒቷ እንዴት አድርጋ ኮትኩታቸው እንዳሳደገቻቸው እና ለዚህ እንዳበቃቻቸው ማሳያ ነው። ለጦርነት ለፍትሐዊ ጦርነት ጸልያሉ፣ ያለቅሳሉ። ድል አድርገው የሞተ ሰራዊት የጠላታቸውን አስክሬን አይተው ለሰው አዝነው ያለቅሳሉ። ከዚህ በላይ ምን ጀግንነት አለ? የጀግንነት መጠሪያው ይሄ ነው። ይህች ቤተ ክርስቲያን እንዴት አድርጋ ሰዎችን እንደ ቀረጸች እንግዲህ እጅግ ጥልቅ የቤተ ክህነት ተማሪ ናቸው። በደንብ የተማሩ ያወቁ ናቸው። ጣይቱ በታሪካቸው እንደሚነግረን ከልጅነታቸው ጀምሮ በብዙ ገዳማት አድባራት ውስጥ የተማሩ ያወቁ የጸለዩ ምን ያሉ ሴት ናቸው። የዛ ውጤት ናቸው። ያ ውጤት ነው እሳቸውን በዚህ በታላቁ ጦርነት ላይ ከመጀመሪያው እስከ መጨረሻው ጀግንነት ውስጣቸው አለ፣ ፍርሃት የለምንል፣ ፈጣሪያቸውን ይዘው ነው የሚሄዱት። ጸሎተኛ ናቸው፣ ሮሮ ናቸው፣ ጀግና ናቸው። እና ይሄ የሚያሳየው በአጠቃላይ ኢትዮጵያውያን ምን አይነት ፍትሐዊ ጦርነት እንዳደረጉና ሃይማኖታቸውንም ምን አይነት ይዘው እንደሄዱ ለሌሎች ደግሞ እንደ ደቡብ አፍሪካ ለኢትዮጵያኒዝም ፍልስፍና አቀንቃኞች እና ለፓን አፍሪካኒዝም አቀንቃኞች በሙሉ እምነት የሚለው አስተሳሰብ ፍልስፍና እንዲገባ ያደረገው የነዚህ የነ እቴጌ ጣይቱ የነ አጤ ሚኒሊክ እና የሌሎችም የእምነት ጽናት ነው ማለት ይቻላል። የአድዋ ድል የኢትዮጵያዊነት መገለጫ፣ የጥቁር ህዝቦች አኩሪ ድል ቢሆንም ቅሉም የአባቶቹን አደራ የበላ የተጎናጸፈውን የነጻነት ምስጢር ያልተረዳ ትውልድ ከኢትዮጵያ ማስጨን በተገኘ ጊዜ ታሪኳን ለመቀልበስ ተኝቶ አያድርም። በዚህም ተግባሩ ምዕራባውያኑ ትላንት በጦርነት ያላገኙትን ድል ዛሬ የእርስ በርስ ክፍፍል በመፍጠር ድል ለማግኘት እንዲያስችላቸው መሳሪያ ሆኗቸዋል። አጤ ሚኒሊክ በጣም ትልቅ ዲፕሎማት የነበሩ የኢትዮጵያ መሪ ናቸው እና በጣም ብዙ የሙስሊሞችንም ክርስቲያኖችንም በጋራ በእኩል መንፈስ ያስተዳድሩ የነበሩ እነ ሼህ ኦጀሌ እኮ የእሳቸው ቀኝ እጅ ቤኒሻንጉል ውስጥ ቀኝ እጅ የነበሩ እና ከተለያዩ የመካከለኛው ምስራቅም ሀገራት ጋር ግንኙነት ያደርጉ የነበሩ አገራቸውን በእኩልነት ሲመሩ የነበሩ ስማቸውም እምዬ ወደሚባል የተቀየረው አንደኛ ለሕዝባቸው ካላቸው በጣም ቀናይነት ለሕዝባቸው ከመቅረባቸው አንጻር ነው።
አሁንም ማዋጃቸው ስንመጣ እስካሁን አልበደርከኝ ይላሉ ህዝቡ ነው። እኔም በደርኩ አይመስለኝም። በጣም ሰላማዊ አስተዳደር እንደነበረ ከአዋጁ መንፈስ እንረዳለን። አልበደርከኝም ያሉት ነው ህዝባቸው። ስለዚህ ከህዝባቸው ጋር በወቅቱ ሰላም ነበር ማለት ነው። እንደው ይቀር በለኝ እንኳን እንደዚህ የሚል እንትን ውስጥ የለም። አጥፍቻለሁ እንደዚህ አድርጌያለሁ አይልም። አልበደርከኝም እኔም በደርኩ አይመስለኝም። ስለዚህ ወደ ፍጽምነት ተሸጋገረ ሰላም በወቅቱ እንደነበረ ያ ታሪክ ያሳያል። ከዛ ውጪ ቀላል ዘመቻ አይደለም ያደረጉት። ከየቤቱ ህዝቡ ነቅሎ ልጃዋቂ ያሮጌ ሽማግሌ ሳይል ወጥቷል። ወደ አድዋ ሄዷል። ሚኒሊክ ውስጥ ችግር ቢኖር ሚኒሊክ በዳይ ቢሆኑ በወቅቱ ተበዳዮች ጥሩ አጋጣሚ ብለው የሚጠቀሙት ይሄን ወቅት አልነበረም? የእሳቸውን ወደ አድዋ መዝመት አልነበረም? ምክንያቱም ከአዲስ አበባ ሰሜን ኢትዮጵያ በሙሉ ይሄ ደቡቡ፣ ምስራቁ፣ ምዕራቡ ሁሉ ዘምቷል። አገር ጠብቆ የተባሉት ራስ ዳርጌ ናቸው እና ሌሎች እነ ካውጦና እነ ጆቴ የመሳሰሉት ኢትዮጵያን ቀሪዋን ኢትዮጵያ እንዲጠብቁ አደራ ተሰጥቷቸው ወደ 10 ወር በለው ከመስከረም እስከ ግንቦት 15 ግንቦት 15 ነው የመጡት ወደ አዲስ አበባ። ያንን ሁሉ ወራት አገር ይጠብቁ በሰላም ጠብቀው ሚኒሊክ ሲመጡ እነ ራስ ዳርጌ ዙፋናቸውን የሚኒሊክን በሰላም ያስረከቡ ሰዎች ናቸው። ይሄ የሀገር ሰላምን ፍቅርን ኢትዮጵያዊነትን በዘመኑ የሚያሳይ ነው። ትልቅ ኔሽን ትልቅ አገር ስቴት የመሰረቱ ሰዎች እንደነበሩ ያሳያል። ስለዚህ ያ ዘመን በእጅጉ ያጓጓል። ያሁኗ ኢትዮጵያ ልክ እንደዚህ የመተማመን እና በጋራ የመስራት አገር ብትሆን ዘላለማዊ ልክ ያ ዘመን ራስ ዳርጌ ዙፋን እንደሚጠብቁት እነ ሚኒሊክ ዙፋናቸውን ጥለው ሄደው ድል አድርገው ሲመጡ የሚጠብቅ ህዝብ በሰላም እንዳለበት ያንን ትውልድ ይሄ ትውልድ ማየት ማወቅ አለበት። ጉዳዩ ግን የሆነው ምንድን ነው? በአንዳንድ የዚህ ዘመን ትውልዶች ውስጥ የተዘራው የጥላቻ ትርክት አድዋ ላይ ሚኒሊክ ድል ካደረጉ በኋላ ጣሊያኖቹ ክሪስፒ የጣሊያን መሪ በአመጽ ነው የወረዱት። እንዴት ይሄ ሁሉ የኢጣሊያ ዜጋ ወታደር አበሻ ምድር ውስጥ ሄዶ ያልቃል? ጦርነቱ ልክ አይደለም ተብሎ ለኢጣሊያ መንግስት ለውጥ ሁሉ ያገለገለ ነው የአድዋ ድል። ክሪስፒ ወርደዋል። ከዛ በኋላ ግን ጣሊያኖች ወደ ቤታቸው ሄዱና ቁጭ ብለው አድዋ ላይ እንዴት ተሸነፈን ብለው ማጥናት ጀመሩ። ሮም ውስጥ ይሄ የኢትዮጵያን ስታዲስ ኢትዮጵያን የማጥናት እንዴት ኢትዮጵያውያን አሸነፉን ብለው ሲያጠኑ አንድ ያገኙት ሀቅ ኢትዮጵያን በሙሉ አንድ ሆነው ነው የሄዱት። በህብረት ነው የሄዱት። አንድነት አላቸው። ሃይማኖት አልከፋፈላቸውም። ብሔር አልከፋፈላቸውም። ማንነት አልከፋፈላቸውም። ይህን በጥናት አገኙ። ስለዚህ ኢትዮጵያን ለማሸነፍ በሃይማኖት መከፋፈል፣ በዘር መከፋፈል፣ በልዩነት መፍጠር፣ ማናቀስ፣ ማናቆር የሚሉ ፍልስፍናዎችን አስቀመጡ። ኢትዮጵያ ሚያዝያ 7 1933 ዓ ም አሸንፋ ድል አድርጋ ከዛ በኋላ የተጻፉትን ለምሳሌ ለመጀመሪያ ጊዜ ጋዜጣ የታተመው አዲስ ዘመን የተባለው ነው። ከድል በኋላ አዲስ ዘመን ብለው ያሳተሙት እዛ ላይ ስናነባቸው የመጀመሪያዎቹን እትሞች ጣሊያኖች ምን ይዘው እንደመጡ በዘር በቋንቋ የመከፋፈል ፖሊሲ ይዘው መጥተው ግን እሱን ኢትዮጵያን መጣላቸው ነው። ይህን በዘር በጎሳ የሚከፋፍለው ነገር የኢትዮጵያውያንን አንድነት
የሚሽረሽር እንደሆነና እንደሚያዳክም ስለሚታወቅ ኢትዮጵያንም ዳግም ለመግዛት በዚህ በኒዮ ኮሎኒያሊዝም በአዲሱ የኮሎኒያሊዝም ሲስተም በጦርነቱ ያልቻሉትን በአዲሱ በዚህ በፖለቲካው ትግል ለመግዛት በልዩነቶች ውስጥ በዘር በጎሳ በሃይማኖት በመበረዝ በመለያየት ያንን ስትራቴጂ ይዘው መጡ። ኢትዮጵያውያንም ሳናውቅም አውቀንም ታጋዮች የታገሉ እና 1983 ዓመተ ምህረት ወደ ፖለቲካው መንበር የመጡ ሰዎች ለኢትዮጵያ ጣሊያኖች ድሮ የሰነቁትን የመለያየት በጎሳ በሃይማኖት በዘር የማያናቆር ፖሊሲ ኢትዮጵያ ውስጥ ከተቱት እና እነዚህ ጀግኖች ሲዘምቱ ዘር አካባቢ ምናምን ይዘው አይደለም ሄዱ ኢትዮጵያን ብለው ነው ሄዱት በሙሉ በኢትዮጵያዊነት ነው ከዛ ይሄ የብሔር የዘር አስተሳሰብ ምናመጣ እከሌ ምንድነው ዘሩ እነሱ እሱን ይዘው አልሄዱም እሱን አይደለም ሄዱት ኢትዮጵያዊነት ነው ስለዚህ ለኛ አሁን የመጣልን ፋሺዝም ወደ ኢትዮጵያ ሲመጣ ኢትዮጵያን ለመከፋፈል ይዞት የመጣ ነው። ስለዚህ የዚህ ትውልድ ወጣቶች በ1960ዎቹ ተነስተው በ1983ቱ መንበር የወሰዱት ኃይላት ይዘው የመጡትን የተንኮል የሴራ የመከፋፈያ ዘዴ ልጆች ላይ አድሮ ትምህርት ቤት ውስጥ ገብቶ በርዞ ዛሬ ኢትዮጵያ በሰላም እንዳትኖር በየቦታው ግጭት እንዲኖር የብሔራዊ ጀግና እንድናጣ ብሔራዊ ማንነት እንድናጣ አገር ትልቋን አገር ትልቋን ምስል እንዳናይ ልጆቿ በጣም ውድ ልጆቿ የሚያሳዝኑ ልጆቿ ዓለም በድገት በስልጣኔ በየሰከንዱ እየበረረ ባለበት ሰዓት በጎሳቸው በዘራቸው እንዲጣሉ የሚያደርገውን ፖሊሲ 83 ላይ ይዘውብን የመጡ ሰዎች ችግር ነው የዛ ውጤቶች ስለሆኑ አልፈርድባቸው አሁን ያሉትን ወጣቶች ግን መንቃት ያለብን ሁላችንም ይሄን የፋሺስቶች ድሮ ያለሙት የነበረውን አስተሳሰብ ሰዎችን የሚለያዩ ፖሊሶችን ማስተካከል ማየት የነጓን ኢትዮጵያ በተሻለ መንገድ እንድናይ ማድረግ እድገትን በህብረት ማምጣት የጋራ አገር ማለም ትልቅ ኔሽን መፍጠር ጉልበት ያላት በአፍሪካ ውስጥ ለነጻነት ለተደረገው ጉዞ ሁሉ ምሳሌ የሆነች ኢትዮጵያን ለመመስረት አሁን ያሉ አገር የሚመሩ ምሁራን ጋዜጠኞች ሚዲያዎች ሁሉም ቀጣዩ ኢትዮጵያ ትልቋን ኢትዮጵያ ለማምጣት የተዘሩትን የልዩነት መርዞች እነሱን የነቃቀሉ በማክሸፍ ህብረ ብሔራዊቷንና ትልቋን ኢትዮጵያ በሃይማኖቶች እኩልነት በሃይማኖቶች መከባበር መፋቀር የበለጸገችዋን ኢትዮጵያ እንደገና ስትመጣ ነው የሁሉ ችግር የሚቀረፈው በያስባሉ እሱ ደግሞ ሩቅም አይሆንም የግድ ስለሆነ ይመጣል ብዬ ነው ማሰባው ነው ጣሊያኖች እንዳልኩት ቀድም ከተሸነፉ በኋላ ከሁለተኛው ጦርነት በኋላ ስልታቸውን እየቀየሩት ያኔ ሃርድ ፓወር የሚል ባለውን ነበር ይጠቀመው የነበረው በጦር መሳሪያ ኢትዮጵያ ማሸነፍ እንደማይቻል አረጋግጠው ምክንያቱም ማሸነፍ ብቻ ኖሮ ከበቂ በላይ ዝግጅት አድርገው ነበር ስለዚህ ወዴት ነው የቀየሩት ወደ ሶፍት ፓወር ወደሚባለው ይሄ በብሔር በሃይማኖት በተለያየ መንገድ ወጣቱን ብሬኖሽ በማድረግ ለሃይማኖቱ ለሀገሩ ያለውን ቀናይነት እንዲቀንስ ማድረግ ለዚህም ነው አንዳንድ ወጣቶች አይተ ከሆነ ቀኝ ብንገዛ ይሻላል የሚሉ እኮ አሉ የአባቶቻቸውን ዋጋ የተከፈለላቸውን ያሉ መስዋዕትነት ዋጋ ከማሳጣታቸውን በላይ የሚወቅሱ ሁሉ አሉ ይሄ ደግሞ ዝም ብሎ የመጣ ሳይሆን በምዕራባውያን በኩል በተሰበከ ስብከት ያይደረሳቸው ናቸውና ወጣቶች ያልገባቸው እንደዚህ የሚሉ አሉ። ነገር ግን ሁሉም እንደዚህ ናቸው ብሎ መውሰድ ደግሞ አይቻልም። ቁሳቁስ አሁን ዛሬ ያለብን የቁሳቁስ እጥረት የጥቂት ዓመታት በአንድነት የመስራት ጉዳይ ነው። ነጻነትን ግን መቼም አናገኘው። እና አባቶቻችን የሰጡን ነጻነት እኔ በተለያዩ አፍሪካ ሀገሮችም ለማየት ሞክሬያለሁና በዋጋ ምንገዛው አይደለም እውነት ለመናገርና ያንን ነጻነትን አውቀን ለዛ ሁላችንም ዋጋ ሰጥተን አክብረን እነዛን አባቶች ዋጋ የከፈሉትን አባቶች አክብረን እኛም ደግሞ ይመጣ ነገር ካለ እንደ አባቶቻችን መምሰል ነው እንጂ ያለብን የመራባውያንን ስልታዊ የሶፍት ፓወር ውጊያ
عباد تجاهي من نوك سبت إنك أني بتجزان كني أقول إنك أني تجزوت من أمي تلاقي إيكونومي دقس عاسايو إن سومالي إن السودان كني أبى سوي يالو يايو إتو بيرد دقشوك أني سلاش تجزاش نقول مين نقول سووا تشار هي يال هنا تجب يال هنا ما لسنو يراس عشان تجر ودوال أسكارن أرسبرس بعدين تجر نونجي بس الناس عنا تنقل بكن زمان جزاهم إثيوبيا ياله هاي مانو تاريخ البانج نام أباتوچ ياكو يولنن ياو تاريخ باي مانو تمكليجا هجرن ياله كرمهوني تامودد يزي زمن تولد يبيت سرانوم بيت كريستيان أدوالاي تلاتن دل بادرغة جبت كدل مواك راوي بهونا سوبور سيرا هجرن هاي مانو تلمات فات يتسن الزرون تقات دل لماترغ بأدواء منفس بأندنت لننساي قبال إثيوبيا بكريستنا وعالم كولتشي أمتات بلاي أسكوت رالج بأوريتهم زمن اندازيو ستمرة نبرة هايمانوت بتعام تلقون مقراف فيزال كريستنا بسلمنا إثيوبيا وسط كمان قستات بفيت يا بوكر درجة ماكر يا لاتشو هاي ما نسوش ناتشو إثيوبيا وسط إثيوبيا أرثوذكس تعالوا بيسكسي على مسألة يستهدر ماكرة يشوف شامتات ماكر من اللات فزي أنكر رأيهنا سر مسألة يالله كياندان دوبيت وسط إمنت دي جواي درجة بين الصحابة تجمر سكتات ماكرة رس يورد من النتيجة اللاتنة نا سكتلك ودقموس كباتريارك درس يهيد نا بزاسري ميتردر تمرت ياكو اكو اميش تمرت بيتوش ينبرو بات نغستاتن قبتا متشوم متمكر تورنت سينور تاوتاتن ازا وطا متاستارك من متل تلك انستيوشنات تلك تاقوامنات هزي بإثيوبيا تاريخ است تنكاروا عندو تنكاروا إمنتوشوا سلمان نام كريستنو يالا شو تنكاري عندهونا كنيجا جوش يا كارل هذا عندو إثيوبيا بالسياسة علم بفلسفة الناس يكتتشو إمنتنا منجست يطلع يعني ما نسنا منجست يطلع يوناتشو يميل نجرمتا يعني يقول لي لمن لالو مالت إيه بس يقول له تاريخ وست لمن تلاقي يحشوال لا تاريخات شو تعمل تكرار بينه عبرو مسرات يمشلون أشوا زمان من قست كوي متاو هاي ما نتبقى أي لا تاجرنا بزوج كساوست يموت لتنا بزوج يتسو لتنا سو يموتوا سو ليعدنا يموتوا النزي تاريخوش يالو بثنا النزي ننديت عدرقية اوهد اللو اوهد دي عرمانايز عدرقية انديت عدرقية اگر نا متبالو منغستنا ايمانو تشل انديت تكبابرو تنقاقرو تمكاكرو بمنفسن بسقام هزبن اگرن لامرات انديت اتشالال يميل عدس مواكر نو متاسف ينبربت نقرقن ايتوبيا ايمانو تشوات انكاروش سلهونو منجست اللي بتشواس كرر نايمانو تون اللي بتشوا نايمانو تون شو اللي بتشواس كرر كسرات إيه متوسط سرعة دستام تمرات بحالا بالله في إثيوبيا مالتنا كذا بحالا سلام إثيوبيا اسمتو سمتة تكال يلا سلام يلا تورمتنو مجدادلنو إيه كريم يمي بالو يبرد سب كفل سيالك قوي توال بتورمت بات أما سفلا جي وات أتو يتمارو أنت كنا جبريو أون منيو من يمماكو هنا بزوج يالك انه يتفاجئ انه يالنو ايه مندنو ديتاش دارو علاقاقوت ايه يتهازون بوندون بهايمانوتنا باغر بمنغست مكاكل ينبرون طنكارا تن بكولونياليستوچ بلاو بليجو ليجو هايلوچ ايتوبيا كزا وسط اندتوطا هناچنا اون منغست بيچاون بيچاون هنا أمي ما كرو أمي ما كاكرو بات من قدر الله كسر ساسة بات مسكرم باتري كسر ساسة بات مسكرم ولت بوالا
بالتشو إثيوبيا. سلزي يتفتر أو تجر السنو باننت باننت. أنا إيه تقلي هنوم إسلام يمات أتوم يمنناك أروم يمنوم مكنات منفساوي السيتو سلط أفانو قبرقبو سلط أفانو بتمرت على مست سلل لنا عبرو يمسرو منفساوي منا على ما ويوت عند لاي عجر يمتبالوان نيشن يمتبالوان ينيشن مسرطة formation of nation السون لما متعت النزيم واحد على باتو مكرارة على باتو كالبلزيا زنبلن حسابون سليتون بنسراو كمسكرم سلساسابات مسكرم ولات سلساسابات سكاون درس يهيتوبيا سكيت منونو منتنو يامتانو يميلون نگرسنناي بزو چگروچ چگروچون نيالن ልጆቻችን ወንድሞቻችን እህቶቻችን አባቶቻችን እናቶቻችን በእነዚህ የፖለቲካ ጉዞዎች ውስጥ አልቆብና ስለዚህ ምንድነው ማድረግ ያለብን እንደገና አታያዮቻችንን መቀየር መነጽሮቻችንን መቀየር ማጽዳዳት እንዴት ነው ለምን እንደዚህ ሆነ ብሎ እና የዛን ጊዜ እነዚህ ችግሮች የሚፈቱ ይመስለኛል አሁን ትልቁ ነገር እኛ ብዙ ጊዜ በአሉን ስናከብር እንደዚህ ድል አደረግን ብለን ነው እንጂ ምን ነግረው ከኋላ ያለው ነገር ዝርዝር ነገር የማስረዳቱ ነገር ላይ በጣም ብዙ አልሰራንበት ምንድነው ዝርዝር ነገሩ ጦርነቱ መነሻው ምን ነበር ፍላጎታቸው በወቅቱ ያ ነገር ተሳክቶ ለምራባ እንዳሰቡት ተሳክቶ ኢትዮጵያ ተሸነፈ ቀኝ ተገሳ ቢሆን ምን ነበር የሚከሰት የነበረው ልክ እንደምናስበው ዛሬ ሰዎች እንደሚሉት የተለየ ብልጽግና ነበር የሚከሰት ወይስ ምን ነበር የሚፈጠረው ማለት ማወቅ አለበት ትውልዱ ሁለተኛ ነገር ደግሞ አባቶቹን ለመውቀስ የደረሰው አንዳንዱ ምናልባትም ውጪ ተመረው በመጡ ምሁራን በሚባሉ ሰዎች ስብከት ነው ምክንያቱም ራባያን ወደ ውጪ ወስደው በአላማን ወስደው ያሰለጠኗቸው ሰዎች አሉ ሲመጡ ቀኝኮ ብትገዛ ይሻል ነበር ብለው አባቶቻቸው እንዲወቅሱ ሁሉ ያደረጉ ሰዎች አሉና በመጀመሪያ እነዚህ ምሁራን የሚባሉ ሰዎችን በደንብ ቻሌንጅ ማድረግ ያስፈልጋል ማለት የሚያቀርቡት አንደኛ ትክክለኛ ምክንያት አይደለም እኛ ያላደግነው እርስ በርስ በጦርነቱ ስለቆየንና በዘመናዊ መንገድ አክስራችን ስላልቀየረን እንጂ አባቶቻችንማ ነጻነትን ሰጥተውናል ይልቁኑ እንደውም ለነጻነት ከመሰጣቸው በላይ ለኢኮኖሚ እድገት የሚሆን ብዙ ትርፋት ተተውልናል ለምሳሌ ኬንያ ብንሄድ ኒ ኬንያ ኖር ያለውና እዛ ያሉት ባለሀብቶች በብዛት ምዕራባውያንና ናልባትም ከህንድ አካባቢ መጡ ናቸው ኬንያን ባላፕቶች ቁጥራቸው ጥቂት ነው ቢኖሩም እንደ ሌሎቹ አይደሉ እና እስካሁን ብዙ አፍሪካ ሀገሮች ላይ በነይ መሬቶች እስከዛሬ በመራባያን እጅ ነው ያሉት ኢትዮጵያ ውስጥ ያሉ ባላፕቶች ኢትዮጵያ ውስጥ ያሉ ኢኮኖሚ መሰረቶች መስራታቸው እንዳይናድ ያደረገው ያዶሃ አይደለም አባቶቻችን በከፍሉት ከባድ መስዋዕትነት ነው ነገም ደግሞ ለማደግ ከፈለግን ምናድገው ሰርተን ነው እንጂ የሆነ ሰው መጥቶ በሰጠ ነገር አይደለም አባቶቻችን በቂ የስልጣኔ ምንጭ ሆነው ከተነበራቸው አሁንም አላቸው እሱ ግን ተተናዋል እና እሱንም ወደ ኋላ ተመለሰን ማየት ይገባናል ሌላው ደግሞ ትውልዱ አባቶቹን ከመውቀሱ በፊት እኔ ምን አደረኩኝ ምን ሰራሁ ቢል ታሪኩን ቢያውቅ የዛን ጊዜ ምናልባት በተናገረው ነገር የሚጸጸት ይሆናል እንደዚህ የሚያደርጉ ሰዎች ሆን ብለው በአላማ የሚሰሩ ይሄ የሶፍት ፓወር ውጊያው አካል ናቸው እንጂ በትክክል ላለመሆናቸው ምንም ጥርጣሬ የለውም እና ከዚህ አንፃር የአባቶቻችን ከባድ መስዋዕትነትን ዋጋውን አስበነው ዘክረነው ራሱ አንችለው ከኛ አቅም በላይ ነው የከፈሉት ዋጋ ምንም ባልነበረ ሰዓት በድቅ ሰዓት መሳሪያ የለንም ብለው ምክንያት ሳያቀርቡ ያለ ምንም ምክንያት ስለ ሀገራቸው ነጻነት እጅግ ከባድ ዋጋ ነው የከፈሉት ስለዚህ እሱን አይደለም ዘክረን አስታውሰነው ለነሱ የሚገባውን ቦታ ሰጥተን እንኳን አልጨረስንም ገና አልነካነውም ምናልባት በደንብ በተረዳ ትውልድ ሲመጣ ከዚህ በላይ ድሉን የሚያከብርበት ጊዜ ይመጣል ብዬ አምናለሁ ስለዚህ ባልገባን ነገር የሌሎች መጠቀሚያ እንዳንሆን መጠንቀቅ አለብን